ጊዜ ብዙ ያሳየናል። ወዴት ወዴት? ኤርትራና ኢትዮጵያ ለሁለት የተካፈሉት ከተማ የጠቅላዩ ደፋር እርምጃ። ስለ ኢትዮ ኤርትራ ወቅታዊ ግንኙነት በርካታ መረጃዎች እየወጡ ነው። ከመጀመሪያው እስካሁን ድረስ ምን አይነት ለውጥ አልፎ ዛሬ ላይ እንደተደረሰ የሚያሳዩ ትንተናዎች እየወጡ ነው። ኤርትራና ኢትዮጵያ እስካሁን ድረስ የድንበር ችግራቸውን እንዳልፈቱ መረጃ ወጥቷል። አንድ ከተማ ለሁለት ተካፍሏል። ኤርትራ የራሷን መንገድ ሰርታበታለች መስመሩን ሳታልፍ። ብዙ ያልተሰሙ ነገሮች እየወጡ ነው። በጌታቸው ረዳ የጠቅላዩ ደፋር እርምጃ የተባለውን ክስተትም እናወሳለን። ስለ ጠቅላይ ሚኒስትር ዶክተር አብይና ስለ ፕሬዝዳንት ኢሳያስ ወቅታዊ ግንኙነቶችና አቋሞች ያልተሰሙ መረጃዎችን ይዘናል። ዓለም አቀፋዊ ትንታኔዎችም ተካተዋል። ዘገባውን ያዘጋጀው ሪፖርተር ነው። ሀብለን ጀምረን ሆብለን እስክንጨርስ አብራችሁን ቆዩ። ብዙ መረጃዎችን ታገኛላችሁ። መልካም ቆይታ። የዛሬ 5 ዓመት ጠቅላይ ሚኒስትር ዶክተር አብይ አህመድ የኤርትራ መዲና አስመራን መርገጣቸው እንደ ትልቅ ተአምር የተቆጠረ አጋጣሚ ነበር። ዶክተር አብይ በአስመራ ቤተ መንግስት የክብር እንግዳ በሆኑበት በልዩ አቀባበል ስነ ስርዓት ላይ በአንዲት ሴት ድምጻይ ሲንቆረቆር የተደመጠው የኪሮስ አለማየሁ ዘመን ተሻጋሪ ሙዚቃ ደግሞ የሁለቱን አገሮች የብዙ ዓመታት ታሪክ በውልብታ የሚያስታውሱ ግጥሞች ነበሩት። አለሁዬ ዝብልዬ የለሁናይ ጣሙን መቀናይ ጽቡቅዩ ወላና ሀደ ሰሙን ሁሉንም ራይ ምቅናይ ምቅናይ። ከአስመራ ቤተ መንግስት በሴት ድምጻይት የተንቆረቆረው የኪሮስ አለማየሁ ምቅናይ ጊዜ ደጉ ብዙ ያሳየናል የሚል ጥቅል ፍቺ ነበረው። መቆየትና መሰንበት ደጉ ብዙ ነገር ሲቀየር በአይን ያስመለክተናል የሚል ትርጓሜ ያዘው ዘፈኑ አንዱ ሌላውን ለማጥፋት ሲፈላለጉ የቆዩት ኤርትራና ኢትዮጵያ ጊዜ አልፎ ሲታረቁ በታየበት ቀን መዘፈኑ ትልቅ ጂኦፖለቲካዊ አንድምታ ያለው ነበር። የዶክተር አብይ አስመራን መርገጥ የምቅናይ በአስመራ ቤተ መንግስት መዘፈን ልክ እንደ ልዩ ተአምር መነጋገሪያው ነው ሰነበተ። ብዙም ሳይዘገይ ደግሞ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ አዲስ አበባ መምጣት ሌላ ተአምር ፈጠረ። ኢሳያስ አዲስ አበባ የገቡ ቀን የተፈጠረውን የህዝብ ደስታና ስሜት በቃላት መግለጽ ከባድ ነው የሚሆነው። በዚያው ሰሞን ኢሳያስና ዶክተር አብይ በሚሊኒየም አዳራሽ የሚታደሙበት ልዩ የአቀባበል ምሽት ተዘጋጅቶ ነበር። የዚያን ዕለት ምሽት ግን ሩሲያ ያስተናገደችው የዓለም ዋንጫ የፍጻሜ ግጥሚያ በፈረንሳይና በክሮሺያ መካከል ሊካሄድ መርሃ ግብር ወጥቶ ነበር። እግር ኳስ በኢትዮጵያ እጅግ ይወደዳል። ይሁን እንጂ የኢትዮጵያና የኤርትራ መታረቅን የሚያክል ክብደት ያለው ጉዳይ በዚያን ሰሞን አልነበረም። በአንዳንድ መዝናኛ ስፍራዎች ኳስ አጥፉልን የሚል ጥያቄ መቅረቡም ይታወሳል። ኢሱና አብይ ከሚሊኒየም አዳራሽ ንግግር የሚያደርጉበትን ልዩ አቀባበል ምሽት ዝግጅት ማየትን ብዙዎች አስቀድመው ነበር። ኳሱን ዝጉልንና የሚሊኒየም አዳራሽን ዝግጅት እንይ እስኪባል ድረስ የኤርትራና ኢትዮጵያ ሰላም ማውረድ ትልቅ ትኩረት ስቦ ነበር። ኤርትራና ኢትዮጵያ ለ20 ዓመታት በመካከላቸው የነበረውን ጠላትነት አስወግደው ኤርትራውያን ወይም ኢትዮጵያውያን ብቻ አልነበሩም በታላቅ አሴትና ደስታ የተቀበሉት። ጉዳዩን የዓለም ማህበረሰብም በቸልታ ላይ አልፎ አልፈለገም ነበር። ዶክተር አብይ የኢትዮ ኤርትራ ግንኙነትን ለማሻሻል ለወሰዱት ተነሳሽነት ታላቅ ክብር ጎረፈላቸው። ከክብርም ባለፈ የዓለም የሰላም ኖቤል ሽልማት ተሰጣቸው። የጀርመኖች የሄሰን ሰላም ሽልማት ለዶክተር አብይ የተበረከተበት አንዱ ምክንያትም ይኸው የኢትዮ ኤርትራ እርቀ ሰላም ጉዳይ ነበር። የኤርትራና ኢትዮጵያ መታረቅ በሁለቱ ሀገሮች መካከል ያለውን ግንኙነት ወደ ላቀ ጉርብትና እንደሚያሸጋግረው ትልቅ ተስፋ አሳድሮ ነበር። በጊዜው እርቀ ሰላሙም ሆነ ዳግም ግንኙነቱ በመርህ ላይ ይመስረት የሚሉት ወታ ያደረጉ እንደነበሩም አይዘነጋም። በ2011 ዓ.ም ምረት መስከረም ወር ላይ ጠቅላይ ሚኒስትር ዶክተር አብይና ፕሬዝዳንት ኢሳያስ አፈወርቂ በሳውዲ አረቢያ ጅዳ የሰላም ስምምነት መፈራረማቸው ተነግሮ ነበር። በሳውዲው ንጉስ ሳልማን ጥሪ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በተገኙበት ታላቅ የሰላም ሜዳሊያ የሁለቱ መሪዎች ሲሸለሙም ታይቶ ነበር። ይሁን እንጂ መሪዎቹ ፈረሙት ተብሎ ይፋ የወጣው የጅዳው ሰላም ስምምነት ሰነድ
እጅግ ውስን ነጥቦች ብቻ የተቀመጡበትና ጥቅል ይዘት ያለው መሆኑ ብዙዎችን አስገርሞ ነበር። ከወራት ቀደም ብሎ በግንቦት 2010 ዓ.ም የኢህአዴግ ጠቅላላ ጉባኤ ሲደረግ የአልጀርሱን ስምምነት የኢትዮጵያ መንግስት ሙሉ ለሙሉ እንደሚቀበለው የሚያረጋግጥ መግለጫ ይፋ ተደርጎ ነበር። በኢትዮጵያና በኤርትራ መካከል ወደ 100 ሺህ ሰዎች ያስጨረሰ ደም አፋሳሽ ጦርነት በተደረገ ማግስት ነበር የአልጀር ስምምነትን የተፈራረሙት። የድንበር ግጭቱን በሄግ የግልግል ፍርድ ቤት ለመፍታት በተስማሙበት መሰረትም ይገባኛል የሚሉት መሬት ጉዳይ ይግባኝ በሌለው የፍርድ ቤት ውሳኔ ልባት ተሰጥቶትም ነበር። ይሁን እንጂ ኢትዮጵያ በድንበሩ አከላለል ላይ በነበራት ቅሬታ ሳቢያ ወሰኑን የማስመርና ድንበሩን የማካለሉ ስራ ሳይካሄድ ቆይቷል። በዚህ የተነሳም በሁለቱ ሀገሮች ድንበር መካከል ውጥረት እንደነገሰ ሰላምም ሆነ ጦርነት ሳይኖር ለመዝለቅ ተገደዋል። ይህ ሁሉ ታልፎ የዶክተር አብይና የኢሳያስ ግንኙነት መልካም መሆን በሁለቱ ሀገሮች መካከል ለቆዩ ነባር የውዝግብ ምንጮችና ችግሮች መፈታት ትልቅ ምዕራፍ ይከፍታል ተብሎ ተጠብቆ ነበር። በሁለቱ መሪዎች መካከል መልካም ግንኙነት መመስረቱን ተከትሎ የሁለቱ ሀገሮች ድንበር ለንግድ ግንኙነት ክፍት ሆኖ ነበር። በዚያ ሰሞን በመቀሌ ከተማ መናኸሪያ አስመራ ይሞላ የሚል የትራንስፖርት መጓጓዣ አገልግሎት ጥሪ መደመጥ ጀምሮ ነበር። የኢትዮጵያ አየር መንገድ እንደገና በረራ መጀመሩ ደግሞ ከመሃል አገር ጋር የሚደረገውን ግንኙነትም የበለጠ ያጠናከረ አጋጣሚ ሆኖ ነበር። የኢትዮ ኤርትራ ግንኙነትን በተመለከተ በዚያ ሰሞን የታዩ የለውጥ እርምጃዎች የአገሮቹ መልካም ግንኙነት በቀጣይ ዓመታት ወደ ከፍተኛ ደረጃ እየተጠናከረ እንደሚሄድ ግምት ያሳደረ ነበር። የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ባሉበት ኢሳያስና ዶክተር አብይ የአገሮቹን ድንበር ዳግም እንዲከፈት ካደረጉበት አጋጣሚ ጀምሮ በንግድም ሆነ በሌላ መንገዶች ብዙ ለውጦች ታይተው ነበር። በድምጻዊ ኪሮስ የሙዚቃ ግጥም መሰንበት ደጉ ብዙ ያሳያል እንደተባለው ሁሉ ለ20 ዓመታት በጠብ ሲፈላለጉ በኖሩት ጎረቤታሞች መካከል በአጭር ጊዜ ውስጥ አስገራሚ ግንኙነት ለውጦች ነበር የታዩት። የትግራይ ክልል የወቅቱ ፕሬዝዳንት ደብረጽዮን በጉዳዩ ተገርመው የዶክተር አብይን ድፍረት እስኪያደንቁ ድረስ ተአምራ የሆኑ የግንኙነት ለውጦች መምጣታቸው አይዘነጋም። የአሁኑ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ያን ለውጥ የዶክተር አብይ ደፋር እርምጃ የፈጠረው አጋጣሚ ስለመሆኑ አንድ ወቅት ላይ ተናግረውት ነበር። ነገር ግን በሂደት ሁሉም ነገር ወደ ነበረበት የመመለስ አዝማሚያ መያዝ ጀመረ። የዶክተር አብይና የኢሳያስ መቀራረብ በሂደት ትግራይን የመክበብ ሴራ መባል ጀመረ። የኤርትራና ኢትዮጵያ መታረቅ እንዲሁም እንደገና መቀራረብ ትግራይን ለመውጋት የተጀመረ ጥረት ስለመሆኑ በትግራይ የፖለቲካ ሊቃን በኩል በሰፊው መነገር ጀመረ። ኢትዮጵያ የኤርትራ ወደቦችን ዳግም መጠቀም ልትጀምር ነው፣ እንዲሁም ከጅቡቲ ወደብ ጥገኝነት ነፃ ልትወጣ ነው የሚል ተስፋ ፈጥሮ የነበረው የግንኙነት መሻሻል በተጠበቀው ልክ አዎንታዊ ድሎችን መፍጠር ሳይችል ቀረ። በኢትዮጵያ የተፈጠረው የእርስ በርስ ጦርነት ደግሞ የሁለቱን አገሮች ግንኙነት ግራ ወደሚያጋባ ቅርቃር ውስጥ እንደከተተ ይነገራል። የኤርትራ ሰራዊት በሰሜን ኢትዮጵያ ጦርነት ውስጥ ቀጥተኛ ተሳታፊ መሆኑ በኢትዮጵያ መከፋፈል የፈጠረ ጉዳይ ሆኗል። አንዳንዶች የኤርትራ ሰራዊት በትግራይ ክልል በተፈጸሙ ሰብአዊ ፍጅቶች በቀጥታ ተሳታፊ ስለመሆኑ ይወነጅሉታል። ምዕራባውያኑም ቢሆን ኤርትራ በኢትዮጵያ እርስ በርስ ጦርነት በቀጥታ ተሳታፊ በመሆን ከፍተኛ የሰብአዊና የጦር ወንጀሎች ፈጽማለች የሚለውን አቋም በሰፊው ሲያራምዱት ነበር። የኤርትራ ኃይሎች የኢትዮጵያ ሉዓላዊ ድንበር በኃይል ተቆጣጥረዋል የሚለው ጉዳይም እስካሁን እልባት ያላገኘና ተደጋግሞ የሚነሳ ነው። የኤርትራ ኃይሎች ከያዙት የኢትዮጵያ ድንበር ለቀው ይውጡ የሚለው ነጥብ የፕሪቶሪያ የሰላም ስምምነት አንዱ አካል እስከ መሆን የደረሰ ነው። በሌላ በኩል ህወሓት ራሱ የከፈተውን ጦርነት ቀጠናዊ ለማድረግና የኤርትራ ኃይሎችን ተሳታፊ ለማድረግ ሮኬት ወደ አስመራ መተኮሱን የችግሩ ምንጭ ብለው የሚያወሱ ወገኖች አሉ። የኤርትራ ሰራዊት በህወሓት ትንኮሳ ተገዶ ወደ ጦርነቱ መግባቱን የሚናገሩት እነዚህ ወገኖች ኤርትራም ቢሆን ራሷን ከጥቃት የመከላከል መብት ያላት ሉዓላዊት ሀገር እንደሆነች ሲከራከሩ ነበር። የኢትዮጵያና ኤርትራ ያለፉት 5 ዓመታት ግንኙነት ከጦርነቱ በፊት፣ በጦርነቱ ወቅትና ከጦርነቱ በኋላ በሚሉ የተለያዩ ምዕራፎች የሚገለጽ ባህሪ እንዳለው ግሪጎሪ ኮፕሌ የተባሉ ጸሐፊ በቅርብ ጊዜ ጽሑፋቸው ይጠቅሳሉ። ሀዘ ዌስት ኦልሬዲ ሎስት ኮንትሮል ኦፍ ኢትስ ሞስት ቫይታል ሲሩት በሚል ርዕስ የቀረበው ጽሑፍ
የሁለቱ ሀገሮች ግንኙነትን ብቻ ሳይሆን ቀጠናዊ ተለዋዋጭ ሁኔታዎችንም በሰፊ ያስተነትናል። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ከጦርነቱ በፊት የጠቅላይ ሚኒስትር ዶክተር አብይ አህመድ ወዳጅ ነበሩ። በጦርነቱ ወቅት ደግሞ ህወሓትን በመውጋት ሂደት ሁለቱ መሪዎች አጋር ሆኑ። ከጦርነቱ በኋላ ግን ይህ ሁኔታ ተቀይሯል ሲል ጽሑፉ ያስታውሳል። የሰሜን ኢትዮጵያ ጦርነትና የተቋጨበት መንገድ የሰላም ስምምነቱ በኢትዮጵያ የተለየ ኃይል አሰላለፍ እንዳስከተለ ጸሐፊው ያወሳሉ። የኢትዮጵያ መንግስትም ይህን የኃይል አሰላለፍ በተከተለ ሁኔታ የግንኙነት አቅጣጫውን መቀየሱን በግልጽ ያነሱታል። ከሰሜን ኢትዮጵያው ጦርነት በኋላ የኤርትራ ጂኦፖለቲካ ገበያ መድራቱን ይሄው ጽሑፍ ያትታል። ፕሬዝዳንት ኢሳያስ አፈወርቂም በቀጠናው እጅግ ተፈላጊ ተጽዕኖ ፈጣሪ ፖለቲከኛ እየሆኑ ስለመምጣታቸው ያነሳል። ከቻይና እስከ ሩሲያ እንዲሁም የባህረ ሰላጤው ሀገሮች ከኤርትራ ጋር የተሻለ ግንኙነት የመመስረት ሩጫ ላይ መሆናቸውን ያተተው ዘገባው፣ ይህ ደግሞ የኢትዮ ኤርትራ ግንኙነት ቅኝትን የሚወስን ተጽዕኖ እንዳለው ነው በሰፊ የዘረዘረው። በትግራይ ክልል ጊዜያዊ አስተዳደር ውስጥ የማህበራዊ ዘርፍ አስተባባሪው ፕሮፌሰር ክንደያ ገብረ ሕይወት በቅርቡ ለሪፖርተር እንደተናገሩት ኢትዮጵያና ኤርትራ በማንኛውም ሁኔታ ቢሆን በመሬት የተነሳ ዳግም ወደ ግጭት አይገቡ። የአልጀርሱን ስምምነት በመርህ ደረጃ የኢትዮጵያ መንግስት እንደተቀበለው ገልጸው ጉዳዩ የመሬት ሳይሆን የህዝብ ነው በማለት ጠቅሰዋል። የድንበር ውሳኔ ይተግበር ቢባል መቃብርን፣ ቤትን፣ የእምነት ተቋማትን ሁሉ የሚከፍል መሆኑን ያስረዱት ክንደያ ጉዳዩ ዓለም አቀፍ የድንበር ጉዳይ በመሆኑ የኢትዮጵያ መንግስት ከኤርትራ መንግስት ጋር ተነጋግሮ ሊፈታው ይገባል ብለዋል። ዛላምበሳ ከተማን ለሁለት ከፍሎ መንገድ የመስራት እንቅስቃሴ በኤርትራ በኩል መኖሩን ጠቁመው ያም ቢሆን ችግሩ በፌዴራል መንግስት በኩል ይፈታል የሚል እምነት እንዳለ አክለዋል። የኤርትራ ኃይሎች ከጦርነቱ በፊት ወደ ነበሩበት ቦታ የመመለሳቸው ጉዳይ በስምምነቱ መሰረት አማራጭ አይደለም ሲሉ የተናገሩት ፕሮፌሰሩ የአገር ድንበር የማስከበር ጉዳይ የፌዴራል መንግስቱ መሆኑን አመልክተዋል። ከኤርትራም ሆነ ከማንም ጋር ያለውን ችግር በሰላም ቢፈታ ነው የምንመርጠው ሲሉም ሐሳባቸውን ደምድመዋል። አበቃን። መልካም ጊዜ ተመኘን።